ይህን ኮንፈረንስ አስፈላጊ ያደረገበት ምክንያት የድርጅት የውስጥ አንድነትን የማጠናከር አስፈላጊነት ነው። የድርጅታችንን ውስጣዊ አንድነት የመፍጠር የማጠናከር ሲሆን ዛሬም ድረስ ውስጣዊ አንድነትን የሚሸረሽሩ ያልተስተካከሉ የአመለካከት መዛነፎች ይታያሉ። ዛሬም ድረስ ዋናው ችግራችን በየደረጃው ባለ አመራር የስልጣን አተያይ ችግር ነው ያለው ብለን ስራዎችን ስንሰራ ነው የቆየነው። ይሄ የስልጣን አተያይ ችግር ዛሬም ድረስ የት ላይ ነው ያለው? የት ላይ ደርሷል የሚለው መገምገም ማየት አስፈላጊ ይሆናል ማለት ነው።